ጠቅላይ ሚኒስትሩ ማየት ክርስቶስን በአካል እንደማየት ነው የሚለው ዳንኤል ክብረት ባለፉት ሶስት ዓመታት ትግራይ ላይ አሁን ደግሞ በአማራ ክልል ውስጥ በነበረው ጦርነት ላይ ዋነኛ የመረጃና የፕሮፓጋንዳ ተወካይ ሆኖ እያገለገለ ይገኛል ዝም ብለ ደረሰ ያልከውን በቆሎጋት ጋት ፈርተሃል እመነኝ ፈርተሃል ትናንት ከትናንት ወዲያ የፋኖን ኃይል ምነው ወደ ቀበሌ ወረዳችሁ ውስጥ የነበርክው ወለፈን ዛሬ አዲስ አበባ አትገቧትን ሌላው ህዝብ ቁሞ አይጠብቃችሁም ማለት የፋኖ ኃይል በፈለገው ሰዓት አዲስ አበባ መግባት እንደሚችል አውቀ መጎን አጽፊያ የምትኩት ለት ንጉሥና አንተ ምን ያህል እንደፈራችሁ የሚያሳይ በመሆኑ አጉላትን ፈራገጥ ሞት ላይ ቀር የምን መንፈራገጥ ነው በነፍጠኛ ኩራለው ድል ለአማራ ፋኖ ሞት ለአንተና ለውህዲድ በቆሎ ደረሰ ከሰሞኑ የጃውሳው መሪዎችና ደጋፊዎች ከባድ ቀውስ ገጥመዋቸዋል ያሰቡትና የሆነው ተለያይተዋል የጠበቁትና ያገኙት ተምታቷል እና የገጠማቸው ለየቅል ሆኗል በተለይ በዮሐንስ የተከተሏቸው አንዳንዶቹ እውነቱን ለማመን ከብዷቸዋል ያስንት የተነገረለትና የተዘፈነለት ጃውሳ መቱኝ መታቱኝ ዘጉብኝ ቆረጡብኝ ሄዱ መጡ እያለ በሰው ሰርግ እንደሚዳር አሚና ሲሆንባቸው ብር ደብቷቸዋል ተአምር ይሰራል የተባለ ጃውሳ ከመረበሽ ያለፈ ነገር ማድረግ አልቻለም መረበሽ ደግሞ የሰነፍ ተማሪ ጠባይ ነው ለመሆኑ የጃውሳው ተከታዮች የጃውሳውን መሪዎች መጀመሪያ ለምን አመኗቸው አንዳንዶች ስለምን አሁን ደነገጡ ስድስት ምክያቶችን ላንሳ አንድ በታሪክ እስረኝነት የተነሳ የታሪክ እስረኝነት ማለት በአንድ የተለየ የታሪክ አውድ የተፈጸመን ድርጊት በሌላ በተለወጠ አውድ ይደገማል ብሎ መቶ በመቶ መጠበቅ ነው የሞን ዘፈን ሁል ጊዜ እንደሚባለው ወይም በውቤ ጊዜ ደንቆራው ቢኦቢ ብሎ ይሞታል እንዲሉ በአንድ የታሪክ ወቅት የሰራ ነገር ምን ይሠራል ይሰራል ብሎ ማመን የታሪክ እስረኝነት ነው ታሪኩ የተፈጸመበት ምክንያት ሲፈጸም የነበረው ሀገራዊና ዓለማዊ አውድ አስቻይ ነገሮች ቢለውጡ እንኳን ዛሬን ሙሉ በሙሉ ይፈጸማል ብሎ ማመን የታሪክ ስረኝነት ነው ፋኖነት የሰራባቸው የሀገራችን ቦታዎችና ወቅቶች አሉ ሁልጊዜምና የትን አይሠራም አይሰራም ለዚህ ነው አብዛኞቹ ፋኖዎች አሁን በሚደረገው የጃውሳ ድርድር ላለመግባት እጃቸውን የሰበሰቡት። ብዙ ዮሐን ግን የታሪክ አውዱ ቢቀየር እንኳን ዛሬም የትናንቱ እንዳለ ይፈጸማል በሚል የታሪክ እስረኝነት የተነሳ ጃውሳ በፋኖ ስም ሲያታልላቸው ተቀብለዋል አንደኛ ጃውሳ ፋኖ አይደለም ሁለተኛ ፋኖም ቢሆን አውዱ ተለውጧል ሁለት የተጋነነ የጀብዱ ታሪክ በሰሜኑ ጦርነት ጊዜ አገራቸው ስትወረር ሞፈር ሰክለው ስራጥለው የዘመቱ ፋኖች አያሊ ጅብዱ ፈጽመዋል ታሪክ ሰርተዋል የጦርነቱ ዋና ዘዋሪዎችና ማርሽ ቀያሪዎች ግን አልነበሩም የጦርቱን እቅድ የሠራው ዘመናዊና ስትራቴጂያዊ መሣሪያ ገዝቶም አምርቶም የታጠቀው የቁጥርም የአደረጃጀትም የበላይነት የነበረው የጦርነቱን ቦታ ጊዜና ሁኔታ ያቀደው የመራውና ያስፈጸመው የመከላከያ ሠራዊት ነው በአንዳንዶች ዘንድ ይሄ እውነት ሆን ተብሎ ተደብቆ የፋኖ ጀብዱ ከልክ በላይ እንዲጋነን ተደርጓል። ፋኖ የጦርነቱ አልፋና ሆሜጋ ሆኖ ቀርቧል። ጀግኖች ኮራጦች ታሪክ ሰሪ ፋኖዎች ነበሩ። የጦርነቱ አቃጆች ስትራቴጂያዊ መሪዎችና ሞተሮች ግን አልነበሩም። የሰሜኑ ጦርነት ስትራቴጂያዊ ጦርነት ነበር። የተመራውን በስትራቴጂያዊ ወታደራዊ አመራር ነው። ያ ደግሞ የመከላከያ አመራር ነው። ይህን እውነት በሚገባ ባለመገንዘብ ለፋኖዎች ያልተገባ የተአምር አድራጊነት ስዕል እንዲሰልላቸው ተደርጓል ይህን ያደረጉት ፋኖዎች አይደሉም በዋናነት በፋኖ ስም ገንዘብ ለመሰብሰብ የተነሱ ወገኖች ናቸው ፋኖዎች ራሳቸው እንኳን ብዙ ጊዜ ይህንን ሐሳዊ ምስል ተቃውመዋል ይህ የተጋነነ የፋኖ ጀብዱ ነው በአንዳንዶቹ ዘንድ የአእምሮ መቃወስ የፈጠረው ሦስት የተለጠጠ ጠባቂነት አንድን ነገር መጠበቅ በልኩ ነው ፈረስ ምን ፈጣንና ጠንካራ ቢሆን በሰዓት 0 ኪሎ ሜትር አይከንፍም ስለ ፋኖ በተፈጠረው የተጋነነ ትርክት ምክንያት አንዳንድ ሰው እጅግ በተለጠጠ ጠባቂነት ውስጥ ወድቋል መከላከያን በቀላሉ ማሸነፍ የሚችል በአራት ቀን አራት ኪሎ የሚገባ መሸንቲ ላይ ተኩሶ ቦዲቲ ላይ የሚመታ ተራራ ቁልቁለት አረው ገደሉ ፋኖን ሲያዩ ሜዳ የሚሆኑ ሁሉ በእጁ ሁሉ በደጁ ይሆነለት ሌላ ሰብ አድርጎ እንዲስለው ተሰርቶበታል ነገርን የሚያጋንን አንድ የአዴት ሰው ነበር አሉ። ወደኛው ማርቆስ ላይ እህል ሲወቃ ይታየኛል አለ። ወደኛው ከእርሱ የባሰ ነገር አጋናኝ ነበርና አረ እንዲያውም ገለባው አይኔ ውስጥ ገባ አለ አሉ። የሆነው እንደዚህ ነው። የተነገረው በስፓይደርማን ፊልም ያየነውን አይነት ነገር ነው። በዚህም የተነሳ እዚህ ገቡ። ይሄንን ማረኩ። ያንን የያዙ ሲባል እውነት መስሎት የተቀበለ ይዋህ ሰው አለ። የጃውሳው አደረጃጀት የሰውና የመሳሪያ ኃይል የጦርና የስትራቴጂ እውቀት ለረባሽነት እንጂ ለአደኝነት የሚበቃ አልነበረ የሚጠብቁት ግን ነበሩ ከየት ይምጣ የሌለውን አንዳንድ ቅን ግን ተታለለ አራት የተሳሳተ ድንገማ የጃውሳ መሪዎችን የተከተሉ የዋህ ወጣቶችና ገበሬዎች ለመከላከያ ሰራዊት የተሳሳተ ድንገማ አላቸው ይህ የትግራይ ገበሬዎችና ወጣቶች የተሸወዱበት ግምገማ ነበር እንደ ሰነፍ ተማሪ የጃውሳው መሪዎች እንዳለ ነው ስተቱን የቀዱት መከላከያን ማሸነፍ ቀላል ነው ክላሽ በቀላሉ ታገኝ ያለ መከላከያ ይወጣ እንዲያውም መከላከያ ከፋኖ ያነሰ አቅም አለው የሚል የተሳሳተ ድምገማ ይዘው ነው የዘመቱት ሜዳው ላይ የገጠማቸው ግን የተለየ ነው ከምድር እንደ ነብር ከሰማይ እንደ ንስር ሆነባቸው ሳይመጡ ሄዱ ሳይገቡ ወጡ የሰሙትና ያዩ ተለያየ ለዚህ ነው በኋላ ላይ ገበሬው ጀውሳውን ራሱ ማባረር የጀመረው ለመከላከያ ሰራዊት ፈተና የመጀመሪያውም የመጨረሻውም አይደለም ከሁለት ዓመት በፊት ግፍ ተፈጽሞበት ነበር በተማመነበት ወገን ተመታ የተወሰነ ትጥቁን ተቀማ በግፍ ተጨፈጨፈ አመራሮቹ ከድተውት የጠላት ጦር አዛሾች ሆኑ መስመራዊ መኮንኖች ጥለው ጠፉ! ይህ ሁሉ መከራ ሶበት ለጊዜ የደከመ መስሎ እንደ አፈር ልሶ በሰሜኑ ጦርነት ጊዜ ከውስጥም ከውጭን ፈተና ገጥሞት ነበር። ነገር ግን ወኔውን ጥበቡንና ቴክኖሎጂውን አቀናጅቶ የኢትዮጵያን ክብርና ሏላዊነት አስጠበቀ ይህ እንዴት ይረሳል እንኳን ጥቂት የልዩ ኃይል አባላትና ወኔ የከዳቸው ወታደሮች ቀርተው። መከላከያን ከደርግ በኋላ መሠረት ነው የሚሉት መሪዎች ከድተውት እንኳን አላሸነፉትም የአበራሽን ጠባሳያዬ በእሳት እንዴት ይጫወታል አምስት የሚዲያ ምርቃና በአንድ ክስተት ምክንያት የሚፈጠር ነገሩን በውሸትና በኩሸት የማጋነን በፈጠራና በተምኔት የመሙላት የሚዲያ ክዋኔ የሚዲያ ምርቃና ይባላል በጫት የመረቀነ ሰው አድራጊ ፈጣሪ ሠራዊ መጋቢ ወሳኝ አከናዋይ መስሎ ይታየዋል ተራራ ይዘላል ገደል ይሻገራል በእሳት መሃል ያልፋል በአየር ላይ ከንፋል በቁም ቅሽት ይህን ሁሉ የሚያስደርገው አቅምና ችሎታው ሳይሆን ምርቃናው ነው ከምርቃናው ሲነቃ ግን ተሰብሮ ተቃጥሎ ተግጦ ተላልጦ ራሱን ያገኘዋል የሚዲያ ምርቃናም እንደዚህ ነው የሚያደርገው ደረሰ ተጨረሰ ተደምሰሰ አለቀ ደቀቀ ተጠናቀቀ እያለ ሲለፍ ይከርማል የሚሰማው የሐሰት መረጃ ከተምኔታዊ ክሽቱ ጋር ሆኖ ያመረክነዋል። በኋላ ከምርቃናው ሲወጣ መጀመሪያ ድንጋጤ ከዚያ ፍርሃት በመጨረሻም ስጋት ይይዘዋል ድሮን ከነፓይለቱ ማረክን ያስብለዋል ግሼ ራቤል ሆኖ አራት ኪሎ ደርሰ አህል ይለዋል ስለ ጃውሳው ሲወራ የሰነበተውና የሚወራው ሁሉ አብዛኛው በሚዲያ ምርቃና ምክንያት የመጣ ነው አሁን መርቃኞቹ ከምርቃና ተገደው እየወጡ ስለሆነ የሥነ አእምሮ ችግር ውስጥ እየገቡ ነው ያው ዞሮ ዞሮ ይህንንም አካሚ ሀገር